የፌደራል ሳይንስና ከፍተኛ ትምህርት ሚኒስቴር ከአዋሳ ዩኒቨርሲቲ ጋር በመቀናጀት በደቡብ ክላስተር የሚገኙ ዩኒቨርሲቲዎችን በማካተት ከፍተኛ ትምህርት ተቋማትን በማከናወን ላይ የሚገኙትን የምርምር ስራ ስነ ምግባር በተመለከተ የግንዛቤ ማስጨበጫ ስልጠና በአዋሳ ዩኒቨርሲቲ ተካሂዷል። በአገራችን እየተከናወኑ የሚገኙ የምርምር ስራዎች የስነ ምግባር መርሆዎች ያለመከተል እንደሚስተዋልባቸው የፌደራል ሳይንስና ከፍተኛ ትምህርት ሚኒስቴር ዴኤታ ፕሮፌሰር አፈወርቅ ካሱ ገልጸዋል። ዘመናዊ የምርምር ተቋማት ኢትዮጵያ ውስጥ ከተፈጠሩበት ጊዜ ጀምሮ ምርምር ይሰራልና አሁን ቆም ብለን ወደ ኋላ ስንገመግም ብዙዎቹ የሀገራችን ምርምሮች የምርምር ስነ ምግባር መሰረታዊያን የምንላቸውን ፕሪንሲፕልስ መርሆዎች የተከተሉ ሊሆኑ ይገባል። የተከተሉ ከሆኑ ደግሞ ኮላቦሬሽን ያመጣሉ የሚል ግምገማ ስላለ የዚህ አይነቱ ስልጠና ፋይዳው እጅግ በጣም ከፍ ያለ ነው። በኢትዮጵያ አነስተኛ ቁጥር ያለው ተመራማሪ እንደሚገኝ ገልጸው በአገሪቱ በጥናትና ምርምር መደገፍ የሚገባቸው ፈርጀ ብዙ ጉዳዮች እንደሚገኙም ተናግረዋል። ሀገራችን 110 ሚሊዮን ያላት ህዝብ ያላት ሀገር ገና በጣም ጥቂት ተመራማሪ ነው ያላት። የተመራማሪዎችን ቁጥር እና ጥራት ከፍ ማድረግ ያስፈልገናል። በጥናትና ምርምር ሊዳሰሱ የሚገቡ ሀገራዊ ጉዳዮቻችን ብዙ ናቸው። በርካታ ኢኮኖሚያዊ ጉዳዮቻችን ጥናትና ምርምርን ይፈልጋል። በርካታ ማህበራዊ ጉዳዮቻችን፣ ባህላዊ ጉዳዮቻችን፣ ፖለቲካዊ ጉዳዮቻችን፣ አካባቢያዊ ጉዳዮቻችን ሁሉ በጥናትና ምርምር መደገፍ አለባቸው። የትምህርትና የምርምር ተቋማት የሚያወጣቸው ዕውቀቶች፣ ቴክኖሎጂዎች ችግር ፈቺ የሆኑት ችግር ወዳለበት ተቋም ኢንዱስትሪ ሄደው ችግሩን ሊፈቱ ይገባል። ያንን የሚያደራጅ አሰራር ስርዓት መፍጠር ያስፈልጋል። የምርምር ስራዎች በዓለም አቀፍ ይሁን በአገር አቀፍ ደረጃ የተለያዩ ጉድለቶች የሚስተዋሉባቸው መሆናቸውን የአዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ተናግረዋል። ምርምሮች ሲታካሄዱ ዝም ብለ በደፈና ማካሄድ አይደለም። እንደምታየው ዓለም ላይ ፎርጅድ ነው ይበዛው እና ስነ ምግባሩ እየጠፋ ሄዷል። ዶክተር መሆን የማይችል ዶክተር የሚሆንበት አለ። ፎርጅድ ዲግሪ የሚወስድበት ፎርጅድ ደግሞ ግኝት አገኘው ብሎ ፓብሊሽ የሚያደርግበት። ስለዚህ ምርምር ከሆነ እውነተኛ ምርምር ለህዝብ ችግር የሚፈታ መሆን አለበት። ለዚህ ደግሞ ተመራማሪዎች አሰራሩ ማወቅ አለባቸው ነው። የህብረተሰቡን ችግር ለመፍታት የምርምር ስራ እንደሚያስፈልግና በደቡብ ክልል የተለያዩ የምርምር ስራዎች በመከናወን ላይ መሆናቸውን የገለጹልን የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ የሳይንስ ቴክኖሎጂ ፈጠራ ስርጸት ዘርፍ ኃላፊ አቶ ሙዲን ሁሴን ናቸው። የትኛውም የልማት ስራ በጥናትና ምርምር መደገፍ አለበት። ቀጣይነት እንዲኖረው ችግር ፈቺ እንዲሆን እና የማህበረሰቡን ችግር የሚፈታ ስራ ለመስራት የትኛውም ስራ በጥናት መደገፍ አለበት። የዓመት ከግብርና ከእርሻና ተፈጥሮ ሀብት ልማት ቢሮ ጋር በመቀናጀት ከክልሉ ማዕድንና ልማት ኤጀንሲ በመቀናጀት ከክልሉ ግብርና ምርምር ኢንስቲትዩት ጋር በመቀናጀት እንደዚሁም ከሌሎች ተቋማት ጋር በመቀናጀት 3 ጥናትና ምርምር ስራዎችን አካሂደናል። ስለዚህ ይሄንን አሁን ወደዚህ ወደ ናሙና ማምረት እየሄድን ነው ያለነው።